የመጽሐፉ ርዕስ የኤርትራ ጉዳይ ጸሐፊ ዘውዴ ረታ በኢትዮ ሜዳ ቻናል የቀረበ كفل حيا سدست يواناو كوميسيون چلوت ملاو يتبابروت منغستا تابالو چمي كفلوبت يواناو كوميسيون غوبائي በንዑስ ኮሚቴ 17 ተዘጋጅቶ የቀረበለትን ረቂቅ ውሳኔ በሚመረምርበት ጊዜ ለትክክለኛ ፍርድ የቆሙ አንዳንድ ሀገሮች በሚሰጡት አስተያየት የጣሊያንና የግሩፖቹ ሴራ ሊፈርስ ይችላል በማለት የኢትዮጵያ መልእክተኞች ተስፋ አድርገው ነበር። ጉባኤው ስራውን ሲጀምር የዩጎዝላቪያና የኒውዚላንድ የላይቤሪያና የፊሊፒንስ መልእክተኞች በንዑስ ኮሚቴ 17 የተዘጋጀው መፍትሄ ኢትዮጵያን ለማሳዘን የተሰነዘረ በመሆኑ ዋናው ኮሚሴው ለውሳኔ እንዳይቸኩል አስጠነቀቁ። እንደዚሁም የታላቋ ብሪታንያና የአሜሪካ እንደራሴዎች በሰጡት መግለጫ ንዑስ ኮሚቴ 17 እንደጠየቀው ለሁለተኛ ጊዜ መርማሪ ኮሚሴውን ወደ ኤርትራ መላክ ጊዜ ለመፍጀት ካልሆነ በስተቀር ከዚህ ቀደም ባራቱ ሀያላን መንግስታት ቡድኖች የተደረገውን ጥናት ሊለውጠው አይችልም በማለት ጉባኤውን ለማሳመን ሞከሩ። በተለይ የኒውዚላንድ መልእክተኞች መሪ ሰር ካርል በርደንሰን በገለጸው አስተያየት በዘር በባህልና በታሪኩ ያለውን አንድነት አምኖበት አብዛኛው የኤርትራ ህዝብ ከኢትዮጵያ ጋር ንቀላቀል ብሎ ሲጠይቅ የተባበሩት መንግስታት ድርጅት እንቅፋት መሆን አይገባውም የሚል አስተያየት ሰጥቶ ነበር። ነገር ግን በብዛትም ሆነ በአፈኝነት የኮሚሽኑን ገበታ አንቀው ያዙት የጣሊያን ወገኖች መድረኩን እየተቀባበሉ የንዑስ ኮሚቴ 17 የሥራ ውጤት እጅግ የሚደነቅና የሚመሰገን ከመሆኑም በላይ ከዚህ ከቀረበው ሌላ የተሻለ መፍትሄ አይገኝም እያሉ በጩኸት አደራሹን ስላፈኑት በጣም ጥቂቶቹ የኢትዮጵያ ደጋፊዎች አስተያየት አልተደመጠም። የኢትዮጵያ መልእክተኞች መሪ ባደረጉት ንግግር የንዑስ ኮሚቴ 17 አባሎች ሆነው የተመረጡት የጣሊያን ወገኖች የሮማ መንግስት የሰጣቸውን መምሪያ ነጥብ በነጥብ ተከትለው ያዘጋጁትን ህገወጥ የሆነ ረቂቅ ውሳኔ እነሱ ራሳቸው አድናቂዎች እነሱ ራሳቸው አመስጋኞች ሆነው የሚያደርጓቸውን የማወናበጃ ዲስኩሮች ኮሚሽኑ እንዲገነዘበው በሰፊው ጥረው ነበር። እንደተባለውም የጣሊያን አፈ ጉባኤዎች በአርጀንቲናና በፓኪስታን ተቀዳሚነት ለኤርትራ ጉዳይ ተገቢው መፍትሄ ነጻነት መስጠት ነበር። ነገር ግን አንዳንድ አገሮች የተባበሩት መንግስታት መርማሪ ኮሚሽን ልኮ የህዝቡን ትክክለኛ ፍላጎት አጣርቶ ያቀርብልን ብለው ስላመለከቱ ሁላችንም በዚህ ሐሳብ ተስማምተን ይሄንን ውሳኔ ያቀርበናል በማለት በየዲስኩራቸው መራቀቃቸውን ቀጠሉ። የሶቪየት መንግስትም በተለይ ቼኮዝላቫኪያና ፖላንድን አስከትሎ በንዑስ ኮሚቴ 17 ተዘጋጅቶ የቀረበው መፍትሄ የተቀነባበረው የኮሎኒያሊስቶቹን ጥቅም ለማዳበር በሚያስችል መንገድ መሆኑን በመተንተን በሰፊው ማውገዙ አልቀረም ነበር። ይሁን እንጂ የሶቪየት መንግስት መልእክተኛ ባደረገው ንግግር ምንም እንኳን ጣሊያን በመውግዚትነት ወደ ሶማሌም ሆነ ወደ ኤርትራ መመለስ የለበትም ብሎ አጥብቆ የሚቃወም ቢሆንም በተለይ በኤርትራ ጉዳይ ስለ ኢትዮጵያ ጥያቄ የሰጠው የመጨረሻ አስተያየት የቀዳማዊ ኃይለ ሥላሴን መንግስት እጅግ ቅር የሚያሰኝ ሆነ። ኤርትራና ሶማሌ መስኮባባል በሆነበት በተባበሩት መንግስታት የሞግዚት አስተዳደር ለአምስት ዓመታት ቆይተው ነጻነታቸውን ቢቀበሉ ይሻላል በማለት የሶቪየት መንግስት ያለማቋረጥ ሲደክም እንደሰነበተ ይታወሳል።
የሶቪየት መልእክተኛ ያቀረበውን ሪዞሉሽን ለማስረዳት ባደረጋቸው ዲስኩሮች ሁሉ እስከዛሬ ድረስ የኢትዮጵያን ጥያቄ በቀጥታ የሚቃወም ንግግር ሲሰነዝር አልተሰማም ነበር። አሁን ግን በህዳር 7 1947 ዓመተ ምህረት በዋናው ኮሚሽን ላይ በሰጠው ሰፊ መግለጫ ውስጥ በኤርትራ ጉዳይ የኢትዮጵያ ጥያቄ ተገቢ አይደለም በማለት ፊት ለፊት ተቃውሞውን በመግለጹ ለአቶ አክሊሉ ሀብተወልድና ለመልእክተኞቻቸው ያልጠበቁት አዲስ ነገር ሆነባቸው። የማርሻል ስታሊን ልዑክ በሰጠው መግለጫ የኢትዮጵያ ውጭ ጉዳይ ሚኒስትር ደጋግሞ ሲናገር እንደሰማ ነው ለኤርትራ ነጻነቷ ከኢትዮጵያ ጋር መዋሃዷ ነው ይላል። የቀደማዊ ኃይለ ሥላሴ መልእክተኛ በዚህ ሐሳቡ የሚጸና ከሆነ በመጀመሪያ ለኤርትራ ህዝብ ነጻነቱ ከተሰጠው በኋላ ከኢትዮጵያ ጋር ለመቀላቀል ወይም ራሱን ችሎ ለብቻው ለመኖር መወሰን ያለበት ራሱ ህዝቡ ነው እንጂ የተባበሩት መንግስታት ድርጅት አለመሆኑን እንዲገነዘብ ያስፈልጋል። የተባበሩት መንግስታት ድርጅት ዛሬውኑ መወሰን የሚገባው ለኢትዮጵያ በአሰብ በኩል የባህር በር እንዲሰጣት ማድረግ ብቻ ነው። ለዚህ ሶቪየት ሶሻሊስት ሪፐብሊክ መንግስት ሙሉ ድጋፍ ይሰጣል ሲል አስተያየቱን አቀረበ። የኤርትራ ጉዳይ ወደ ተባበሩት መንግስታት ድርጅት ከተዛወረበት ጊዜ አንስቶ የመስኮብ ውጭ ጉዳይ ሚኒስትር ሙሴ ሞልቶቭ አቶ አክሊሉን ብዙ ጊዜ ሲያነጋግሯቸው የሶቪየት መንግስት ኤርትራ ከኢትዮጵያ ጋር እንድትቀላቀል በቀጥታ ባይደግፍም እንደ ጠላት እየተከታተለ በቀጥታ ለማጥቃት እንደማይፈልግ ተስፋ ሰጥቷቸው ነበር። በኢትዮጵያ በኩል እስከዚህ እስከ ህዳር 7 1947 ዓመተ ምህረት ድረስ ከመስኮብ የሚሰጠውን መግለጫ ቀጥታ የሆነ የተቃውሞ መልስ ተሰጥቶ አያውቅም። ነገር ግን የመስኮብ መልእክተኛ የተናገረው ጠላት የሆነው ጣሊያን ከሚያደርገው ዲስኩር ጋር የተመሳሰለና በተለይም በዚህ ኤርትራ ጉዳይ በተፋፋመበት ኮሚሽን ላይ ይህን የመሰለ አስተያየት የተሰነዘረው ኢትዮጵያን ለመጉዳት ታስቦ ስለሆነ አክሊሉ ሀብተወልድ መልስ መስጠት አለብኝ አሉ። ሁለት ዓመት በማይሞላ ጊዜ ውስጥ የአራቱ ሀያላን መንግስታቶች የመስኮብና የአሜሪካ የእንግሊዝና የፈረንሳይ ዳኞች ኤርትራ ተልከው የህዝቡን ፍላጎት በመረመሩ ጊዜ አብዛኛዎቹ ኤርትራውያኖች ወደ ጥንት አገራቸው ወደ ኢትዮጵያ ለመመለስ መጠየቃቸውን የሶቪየት መንግስት ይዘነጋዋል ብለናናስብም ነበር። የኢትዮጵያ ጥያቄ በትክክለኛ የታሪክ ማስረጃና በትክክለኛ የህዝብ ፍላጎት ላይ ተመስርቶ የቀረበ መሆኑን ጠላታችን የሆነው ከጣሊያን መንግስት በስተቀር በሌሎቹ እንደ ሶቪየት ህብረት በመሳሰሉ ታላላቅ አገሮች ዘንድ አጠራጣሪ ሆኖ ይገመታል ብለን አልጠበቅንም። የመስኮብ መልእክተኛ እንደተናገረውም በዘርና በባህል የሚመሳሰሉ አገሮች ሁሉ ያለ ህዝቡ ፍላጎትና ያለ ህዝቡ ጥያቄ በግዴታ መዋሃድ አለባቸው ብላ ኢትዮጵያ የማታመን መሆኗን ማረጋገጥ እንወዳለን። የሩቁን ትተን በቅርብ ዘመን የተፈጸሙትን ታሪኮች እንኳን ብንመለከት ባለፉት 30 ዓመታት በመስኮብ አገር ከተካሄደው ሪቮሉሽን በኋላ የልዩ ልዩ ሀገር ህዝቦች በምን አቋሁን በሶቪየት ህብረት መንግስት አስተዳደር ውስጥ እንደተዋሃዱ ማስታወስ እንችላለን። ያንድ ሀገር ህዝብ ከሌላው ጋር የሚቀላቀለው በህዝቡ ፍቃድና ፍላጎት ብቻ መሆኑን ከተማመንበት ከዛሬ 7 ዓመት 1941 እና 42 ዓመተ ምህረት እነ ኤስቶኒ፣ ሊትዋኒ እንዲሁም ሊትዋኒ የተባሉት የመንግስታት ሀገሮች ብሔራዊ ነጻነታቸውን መስዋዕት አድርገው በሶቪየት መንግስት ውስጥ የተጠቃለሉት በህዝቦቻቸው ጥያቄ ወይስ በመሪዎቻቸው ፍላጎት መሆን አለመሆኑን መመራመር ያስፈልጋል ማለት ነው።
እኔህንን ስናገር በሰው ሀገር የውስጥ ጉዳይ ለመግባት ወይም የመስኮብ ሪቮሉሽን ለሰው ልጅ ነጻነትና ብልጽግና አዲስ በር ከፍቷል ብሎ የሚያምኑትን አገሮች ለመተቸት ወይም ተቃዋሚ ለመሆን አይደለም። ማንም ሀገር ማንም ህዝብ የሚበጀውንና የሚጠቅመውን ያስተዳደር ስርዓት ለመምረጥ ነጻነትና መብት አለው። በዚያ ቆሃንና ኢስቶኒ በሶቪየት ህብረት ውስጥ የተጠቃለሉት በህዝቦቻቸው ፈቃድና ፍላጎት ነው ከተባለ ኮሎኒያሊስት ጣሊያን በጦር ኃይል ገንጥሎ የወሰዳቸው ወንድሞቻችን ኤርትራውያኖች ወደ እናት ሀገራቸው ወደ ኢትዮጵያ እንመለስ ብለው ሲጠይቁ የተለየ ምርምር ሊደረግባቸው አይገባም። በዚህ ኮሚሽን ላይ የሚካፈሉትን የተባበሩት መንግስታት አባሎች ኢትዮጵያ ጥብቃ የምትለምነው ፍርድ እንዳይዛባ ብርቱ ጥንቃቄ እንዲደረግ ነው። ኤርትራውያኖች ከእናታቸው ጋር ለመሆን ኢትዮጵያም ልጆቿን ለመቀበል እጅግ የተነፋፈቁና በጋለ ስሜት የሚጠባበቁ መሆናቸውን የዓለም ዳኞች ማተኮር ይኖርባቸዋል። ኢትዮጵያ ቀደም ሲል እንዳመለከተችው ንዑስ ኮሚቴ 17 ለ20 ቀናቶች ደክሜበታለሁ ብሎ ያቀረበው ረቂቅ ውሳኔ የጣሊያንን መንግሥት ለማስደሰት የተዘጋጀ ስለሆነ ይህ ኮሚሽን ስህተት ላይ እንዳይወድቅ በጥብቅ አሳስባለሁ። ከዚህ በላይ እንደታየው የኢትዮጵያ የውጭ ጉዳይ ሚኒስትር ለሶቪየት መልእክተኛ የሰጡት መልስ በመስኮቦቹና በወገኖቻቸው ዘንድ የጠነከረ ሆኖ መገመቱ የማይካድ ነው። አናም በዚህን ሰዓት በሶቪየት መልእክተኞች መሪ ወንበር ላይ የነበረው ሚስተር አሩት ኡኒያን ለአቶ አክሊሉ ንግግር መልስ ለመስጠት አልፈለገም። በመሰረቱ ሶቪየት ህብረትና ሳተሊቶቹ ለኢትዮጵያ ያሰብን የባህር በር ሰጥተው ከኤርትራ ጥያቄ ማሰናበት ነው ብሎ የወሰኑ ስለሆነ የአቶ አክሊሉ ንግግር ከዚህ የለሰለሰም ቢሆን የመስኮብን አቋም ሊለውጠው እንደማይችል የታወቀ ነበር። በዚህ ኮሚሽን ስራ ላይ ተካፈሉት ብዙዎቹ የመንግስታት ወኪሎች የጣሊያን አፈጉባኤዎች በሚያሰሙት የፕሮፖጋንዳ ጩኸት ስለደነቆሩ የኢትዮጵያን አቤቱታ ማድመጥ አልቻሉም። ሌሎቹም እንደ እንግሊዝና አሜሪካ የመሳሰሉ አገሮች በዚህን ሰዓት ንዑስ ኮሚቴ 17 ያቀረበውን ሪዞሉሽን ከመቀበል በስተቀር ሌላ መንገድ አልታያላቸው። በዚህ ሁኔታ ኢትዮጵያ ብቻዋን የምታደርገው ትግል ጉዳዩን ሊለውጠው እንደማይችል ተረጋገጠ። በመጨረሻ ህዳር 7 1949 ዓመተ ምህረት ንዑስ ኮሚቴ 17 ባዘጋጀው ረቂቅ ውሳኔ 1. ሊቢያ ሶስቱም አውራጃዎቿ ሳይነጣጠሉ በመጪው 2 ዓመት ውስጥ ነጻነቷን እንድትቀበል፣ 2. ሶማሌ በተባበሩት መንግስታት ስም ለ10 ዓመታት ጣሊያን በሞግዚትነት ካስተዳደራት በኋላ ነጻነቷ እንዲሰጣት፣ 3. ኤርትራ የተባበሩት መንግስታት 5 አባሎች ያሉበት መርማሪ ኮሚሽን ተልኮ የህዝቡ ፍላጎት ምን እንደሆነ እንዲታወቅና በመጪው ዓመት የወደፊት እድሉ እንዲወሰን ከ59 አባል መንግስታቶች ውስጥ በ47 ድምጽ ብልጫ ተደግፎ ሪዞሉሽኑ በጠቅላላው ጉባኤ እንዲጸድቅ ተላለፈ። የኢትዮጵያ መልእክተኞች መሪ በዚህ በተደረገው ውሳኔ ተሰማቸውን ከፍተኛ ቅሬታና ሐዘን ከገለጹ በኋላ የመጨረሻ ዕድላቸውን ለመሞከር በጠቅላላ ጉባኤ ላይ ይግባኝ ለመጠየቅ የኮሚሽኑን የስብሰባ አዳራሽ በትካዜ መንፈስ ለቀው ወጡ። ጠቅላላ ጉባኤ ውሳኔ ቅዳሜ ህዳር 19 1949 ዓመተ ምህረት ከእኩለ ቀን በኋላ በ9 ሰዓት በአጀንዳ ቁጥር 19 የተመዘገበው የቀድሞቹ የጣሊያን ቅኝ ግዛቶች ዶሴ
የመጨረሻውን ውሳኔ እንዲያገኝ ለጠቅላላ ጉባኤ ቀረበ። በፊሊፒን የውጭ ጉዳይ ሚኒስትር በጀነራል ካርሎስ ሮሙሎ ሊቀመንበርነት የሚመራው የአራተኛው ዓመታዊ ጠቅላላ ጉባኤ ዋናው ኮሚሲዮን ተጠንቶ የቀረበለትን ረቂቅ ውሳኔ የመንግስታቱ እንደራሴዎች አስተያየታቸውን እንዲሰጡበት ጠየቀ። የመጀመሪያዎቹ ተናጋሪዎች የሆኑት የሶቪየት ህብረትና ሳተሊቶቹ ዋናው ኮሚሲዮን የተዘጋጁትን መፍትሄዎች ከተቃወሙ በኋላ በተለይ ሶማሌ ለጣሊያን እንድትሰጥ ወደ ኤርትራ መርማሪ ኮሚሽን እንዲላክ የተባለው ሐሳብ ለምዕራባውያኖችና ለኮሎኒያሊስቶች ጥቅም ሲባል በመሆኑ የተባበሩት መንግስታት አባል ሀገሮች ሊያወግዙት ይገባል አሉ። በሶቪየት ህብረት መሪነት አራቱ ሀገሮች ፖላንድና ቼኮስሎቫኪያ፣ ቤላሩስና ዩክሬን በአንድነት ሆነው ባቀረቧቸው ሐሳቦች ውስጥ አንደኛ ኤርትራና ሶማሌ መስኮብ ተካፋይ በሚሆንበት በተባበሩት መንግስታት የሞግዚት አስተዳደር ኮሚቴ ለአምስት ዓመታት ሲደራጁ ከቆዩ በኋላ ነጻነታቸውን እንዲቀበሉ፣ ሁለተኛ ለኢትዮጵያ በፋሽስት ዘመን ለደረሰባት በደል መካሻ እንዲሆናት የአሰብ የባህር በር ወደብ ተከሎ እንዲሰጣት የተሻለ መፍትሄ ነው ሲሉ የአባል መንግስታቶችን ድጋፍ ጠየቁ። አምስቱም ሀገሮች በየተራ እየተነሱ በተሰጣቸው መግለጫዎች ኮሎኒያሊስቶችና ኢምፔሪያሊስቶች በሆኑት በአሜሪካ በእንግሊዞችና በፈረንሳዮች ተንኮል የነዚህ የድሆች አገሮች ድል እስካሁን ሳይወሰን ጊዜ የፈጀበትን ምክንያት በሰፊው አስረድተዋል። በተለይ ፖላንድ መልእክተኛ ኮሎኒያሊስቶቹ የተባሉት አገሮችን ሲወቅስ የተናገረው ዘለፋ ብዙዎቹን መልእክተኞች አስቋቸዋል። ባለፉት ሁለት ሳምንታት በዋናው ኮሚሲዮን ላይ ተሰብስበን በነበረ ጊዜ የአንድ አባል መንግሥት መልእክተኛ መግለጫውን ሲሰጥ በሕዝቦች ላይ የግፍ አስተዳደር መስርቶ ሲያንሰራራ የኖረው ኮሎኒያሊዝም በጠና ታሞ ለሕይወቱ ፍጻሜ በማጣጣር ላይ ይገኛል ብሎን ነበር። ይሁን እንጂ ይኸው ተናጋሪ የዘነጋው ይህንን ለሞት የሚያጣጥረውን ኮሎኒያሊስት እንደምንም አድነው የቀድሞዎቹን ቅኝ ግዛቶቹን ለመረከብ እንዲችል ሜክኒልና ጄሴፕ የተባሉት ሁለቱ የታወቁ የአሜሪካና የእንግሊዝ ሐኪሞች ብርቱ ጥረት በማድረግ ላይ መሆናቸውን ነው ብሎ ሲናገር ለጊዜው አዳራሹ በሳቅ ሆሆታ ሞቆ ነበረ። እንግሊዝና አሜሪካ ሶማሌ ለጣሊያን እንድትሰጥ በመደገፋቸው ዛሬ ፖላንድ መልእክተኛ ተቃዋሚ ሆነው እንደዚህ ሲያፌዝ እሱ ራሱ ከጥቂት ጊዜ በፊት ሶማሌም ብቻ ሳይሆን ኤርትራና ሊቢያም ለጣሊያን ኮሎኒያሊስት ካልተመለሱ ብሎ ይጮህ እንደነበረ ጨርሶ ረስቶታል። ፖላንድ ከመስኮብ ጋር ሆኖ ለጣሊያን ሶስቱም የቀድሞ ቅኝ ግዛቶቿ እንዲሰጣት በሚደነፉበት ጊዜ አሜሪካና እንግሊዝ ተቃዋሚዎች እንደነበሩ ትዝ አላለው። ሶቪየት ኅብረትና አራቱ ተከታዮቹ ለዋናው ኮሚሲዮን ውሳኔ የቀረቡት መፍትሄዎች መጽደቅ የለባቸውም ብለው ያደረጉትን ተቃውሞ ኢትዮጵያ የምትስማማበት ቢሆንም በለውጡ ከመስኮብ የሚቀርበው ሐሳብ አያረካትም። ኢትዮጵያ በኤርትራ ጉዳይ የምታደርገው ተጋድሎ የአሰብን የባህር በር ተቀብሎ ለመሰናበት ሳይሆን መሠረተ ታሪኳን ቦታው ለመመለስ መሆኑን እነዚያ አምስቱ የሶሻሊስት አገሮች አልተረዱላትም። ከሁለተኛው የዓለም ጦርነት ፍጻሜ በኋላ ሁኔታዎቹ እንዳሳዩት ኢትዮጵያ ኤርትራን ማግኘት የለባትም የሚል ጠላት ቢበዛባትም አሰብን ለመውሰድ አንዳችም ተቃዋሚ አልነበራትም። ሶቪየት ኅብረትና ተከታዮቹ ያላቸውን ተቃውሞ በሰፊው ካስረዱ በኋላ በአርጀንቲናና በፓኪስታን ግንባር ቀደምነት የጣሊያን ወገኖች በየተራ እየቀረቡ በዋናው ኮሚሲዮን ተባርከው የቀረቡት መፍትሄዎች ያላንዳች ለውጥ በፍጥነት እንዲጸድቁ ጩኸታቸውን ማቀጣጠል ጀመሩ። ሩጫው በዚያ ኮሃን ከቀጠለ የህዳር 19 ቀን ቅዳሜ ሳይመሽ የጣሊያን ወገኖች የሚፈልጉትን በከፍተኛ ድምፅ ብልጫ ድል እንደሚመቱ ለኢትዮጵያ መልእክተኞች ግልጽ ሆኖ ታያቸው።
ባለፈው ግንቦት ወር በተደረገው የሶስተኛው ዓመታዊ ጠቅላላ ጉባኤ ላይ ተጠንቶ ያለቀለት የኤርትራ ጉዳይ ሳይጸድቅ የቆየው ለውሳኔ ችግር በፈጠሩት በሊቢያና በሶማሌ ጉዳይ እንደነበረ አቶ አክሊሉ ሀብተወልድ ካስታወሱ በኋላ ከግንቦት እስከ መስከረም ባሉት አራት ወራት ውስጥ ምን ተአምር ደርሶ የኤርትራ ጉዳይ እንደገና ይመርመር የተባለበትን እውነተኛውን ምክንያት የተባበሩት መንግስታት ድርጅት ለአባሎቹ ማስረጃ መስጠት አለበት ሲሉ ጠየቁ። የኢትዮጵያ የውጭ ጉዳይ ሚኒስትር አንድ ሰዓት ያህል በፈጀው ንግግራቸው በንዑስ ኮሚቴ 17 እና በዋናው ኮሚሽን የተዘጋጁት መፍትሄዎች ምን ያህል የተዛቡና ከትክክለኛ ፍርድ የራቁ መሆናቸውን በመረዳት ጠቅላላው ጉባኤ እንዲሰርዘው የመጨረሻ ዕድላቸውን በመከሩ ጊዜ ያቀረቧቸው ማሳሰቢያዎች በሚከተሉት ነጥቦች ላይ ተመረኮዙ ነበሩ። አንድ የተባበሩት መንግስታት ድርጅት ባለው ያሰራር ህግ መሰረት ትናንት በከፍተኛ ድምጽ ብልጫ የተስማማንበትን ጉዳይ ዛሬ በቀላሉ ያላንዳች ምክንያት የሚያፈርሰው ከሆነ ለዓለም ሰላም ደህንነት ለሀገሮችና ለህዝቦች ነጻነት ተግባሩን የሚፈጽም ነው ተብሎ እንዴት ሊታመን ይችላል? ሁለት በዓለም ላይ ባደረሰችው ጥፋት ምክንያት እስከዛሬ ድረስ የተባበሩት መንግስታት አባል ለመሆን ያልተፈቀደላት ጣሊያን ዛሬ በምን ህግ በምን ደንብ በተባበሩት መንግስታት ስም ሶማሌን በመግዚትነት እንድታስተዳድር ስልጣን ይሰጣታል? 3 በ1946 ዓመተ ምህረት በተካሄደው በፓሪሱ የሰላም ጉባኤ ውሳኔ መሰረት ጣሊያን የቀድሞ ቅኝ ግዛቶቿን መልቀቋን አረጋግጣ የፈረመችውን ውል እንድታከብር የተባበሩት መንግስታት ድርጅት ለምን አያስገድድም? እንግዲህ የተፈረደበት አቅሙን እየተማመነ ፍርዱን ካልተቀበለ ፍርድ ሰጪውም ደካማ ሆኖ የፈረደውን ማስፈጸም ካልቻለ የዳኝነቱ ጠቃሚነት ወይም ማስፈላጊነት እምን ላይ ነው? የመንግስታት እንደራሴዎች ሆይ፣ የጣሊያን ወገኖች ከፍ ያለ ትብብር በማድረግ የሮማ መንግስት የሚፈልገውንና ኢትዮጵያን አደጋ ላይ የሚጥለውን መፍትሄ አዘጋጅተው አቅርበውላችኋል። ዛሬ ይህ ውሳኔ ጸድቆ ጣሊያን በቀላሉ ወደ ሶማሌ ከተመለሰች ነገ ወደ ኤርትራ በአንድ መንገድ ለመሻገርና ከዚያም እንደተለመደው ኢትዮጵያን ለማጥቃት እንደምትሞክር ባለፉት 50 ዓመታት 3 ጊዜ ተደጋግሞ የደረሱ ሁኔታዎች በቂ ማስረጃዎች ናቸው። የኤርትራ ህዝብ የታሪኩንና የዘሩን አንድነት ተመርኩዞ ኢትዮጵያዊነትን ሲጠይቅ የሶማሌ ህዝብ ለግፈኛው ጣሊያን እንዳትዳርጉን ይያለ ሲጮህ የተባበሩት መንግስታት ድርጅትን እንዴት አድርጎ የቆመበትን መሰረት ጥሶ ያለበትን ኃላፊነት ስቶ ከህዝቦች ፍላጎትና ጥያቄ ውጪ የሆነ ፍርድ ያዘጋጃል ብለው ከጠየቁ በኋላ ንግግራቸውን ሲፈጽሙ በህዝቦች መብትና በትክክለኛ ፍርድ ለሚያምኑ የተባበሩት መንግስታት አባሎች ህግና መብት ለሁሉም እኩል እንዲከበር ለሚታገሉ መንግስታቶች ለምንኖርበት አስቸጋሪ ዓለም ለዛሬውም ሆነ ለወደፊቱ የሰላም ዋስትና እንዲኖር ኃላፊነቱ ለሚመለከታቸው ለአራቱ ሀያላን መንግስታቶች ኢትዮጵያ የአቤቱታ ድምጿን ደጋግማ ከማሰማት አታቋርጥም አሉ። ከዚህ በላይ ባጭሩ የተገለጸውን የአቶ አክሊሉን ንግግር ያዳመጡ የመንግስታት እንደራሴዎች ኢትዮጵያ እንዲጸድቅ በቀረበው ውሳኔ ምን ያህል እንደተጨነቀች ከዚህም በላይ ገለጸችው አስተያየት ሁሉ እውነትና ትክክለኛ መሰረትን የጨበጠ መሆኑን ሳይገነዘቡት አልቀሩ። ነገር ግን የተባበሩት መንግስታት የኤርትራንና የሶማሌን ጉዳይ ለመወሰን የተዘጋጀው ህግንና እውነትን ተመርኩዞ ሳይሆን በጥቅም በተሳሰሩ ወገንተኞች ተወጥሮ ስለሆነ የኢትዮጵያን አቤቱታ አዳምጦ የተዛባውን ፍርድ ለማቃናት
عنداتش مرمجالة موساد المكرم بنقوس كوميتي أسرا سباتنا بواناو كوميسيون لاي إيتوبيان سيردوي سنبتو تهاجرو تشولو قدائيو بتاكلا لاو قباية متايت سيجمر دمساتشو نتسات عدرقو يتازابي نت أقواميازو مسلو تايو كزيم بلاي بواناو كوميسيون تزاقاش تاويك الربوت مفتيوش سايتس ادكو بيودكو يتاليان وغنوش لإرترانس آنت يتبالونغو داين دغناك اسكسو غوايون ليافرسو تيچلالو يميل سغاتا درباتشو بتلا انجليزوش مرماري كوميشن ود إرترا بيلاك يتوبيان الدلا بلاشوم ود سوماليم تاليان متمل سولتو سنقزي سلهونة እኛያለን በኢትዮጵያ ላይ የሚሰነዘር አደጋ የለም ይላሉ አቶ አክሊሉ ለማጽናናት ሞከሩ የኢትዮጵያን አቋም ከልባቸው ሲደግፉ የኖሩት የላይቤሪያ የዩጎዝላቪያና የፊሊፒን መልእክተኞችም የቀረበውን ሪዞሉሽን ከመቀበል በስተቀር ሌላ ምርጫ የለም ብለው ተስፋ ቆረጡ በዚህ ሁሉ ሁኔታ ኢትዮጵያ ምንም አይነት ተአምር ይፈጠራል ብላ እንደማትጠብቅ يترقاقات هنا ببدل لاي بدل سومالي لتاليان اندتسد يرترا هزب اندقنا بعدي سمرماري كوميشن في اللاغوتون دي تاوك موسنوانسو ببدل لاي بدل تجمرو يتوبيان يبلت اياسا الزنات كامستو مرماري دانيوش مكاكالاراتو يتاليان وغنوش اندي مراتو ماكربات شونو كاسلام حاقروش باكستان كلاتين أمريكا غواتيمالا كأسيا برما كأوروبا نوروي كإنجليز كومنويلز أغاروش بزر ليونت بوليسي ممراو دبو أفريكا يتبابروت منغستات مرماري كوميشن أبالوش اللي هونو كربو ودياو بلات تايفريم تول دمدهن تنستو لتقلال لاغو باي بساتوت مغلجا بيرتراغو دايفرداد شو ناس قدمو يساتو هاگروش لدان ينت سرام مرت مايك قبات شو مهنون كاسر الدو بوحالا بتلي باكستان وكيل بزي بتسب السبن بيت عدراش ايتوبيان بمكاوم يادرغات شو نگقروش كوبايو ياووك انديت دان يادرغو يشو موال سيلو تأيكو اندت لمدو اهونم ايتوبيان عبيتو تا دامتو يك ارو بيكر የተባበሩት መንግስታት ህዝብት ላይ እንዳይወድቅ የዳኞቹን አመራረጥ ለማስለወጥ ሳይሞከር ቀረ። ሰኞ ህዳር 21/1949 ከእኩለ ቀን በኋላ በ10 ሰዓት በኒውዮርክ የተሰበሰበው የተባበሩት መንግስታት የአራተኛው ጠቅላላ ጉባኤ የኤርትራ ጉዳይ በድጋሚ እንዲመረመር ሶማሌ ለጣሊያን እንድትሰጥ ሊቢያ አንድነቷ ተጠብቆ ሁለት አመታት በኋላ ነጻነቷን እንድትቀበል በንዑስ ኮሚቴ 17 እና ዋናው ኮሚሽን የጣሊያን ወገኖች ያዘጋጁትን ውሳኔ በድምጽ ብልጫ አጸደቀ። ውድ የሜዳ ትረካ ተከታታዮች የኤርትራ ጉዳይ መጽሐፍ ትረካ ክፍል 26 በዚህ አብቅቷል። በቀጣይ ክፍል 27ን ይዘንላችሁ እንመለሳለን። ውድ ቤተሰቦቻችን ቻናላችንን ሰብስክራይብ፣ ላይክ፣ ሼር እንድታደርጉ በዝግጅቶቻችን ላይ ያላችሁን ሐሳብ በኮሜንት ቦታው እንድታሰፍሩ በአክብሮት እንጠይቃለን።